በቤቱም ሆነ በመኪናው ወይም በማንኛውም ስፍራ ላይ ሆኖ ኢንተርኔት ስካሎ ድረስ EBS አብሮት አለ። በስልክ በታብሌት በኮምፒውተር በቴሌቪዥንም ሆነ በማንኛውም ኢንተርኔት መጠቀም የሚያስችል የመገናኛ መሳሪያ ላይ የኢቢኤስ ፕላስን የ24 ሰዓት ስርጭቶች ከኢትዮጵያ ውጭ በማንኛውም ሀገር መከታተል ይችላሉ። ኢቢኤስ ፕላስ ከዓለም አቀፍ ስርጭቱ በተጨማሪ የ24 ሰዓት ፊልምና ሙዚቃ ጣቢያዎችን አካቶ መጥቷል። ታዲያ እነዚህ ምርጥ 3 ጣቢያዎች ለማግኘት የሚጠበቅቦ በቀን 30 ሳንቲም የማይሞላ ማለትም በወር $8.99 ክፍያ ብቻ ነው። ለአመትም ከፈለጉን ደግሞ 2 ወሩን በነፃ እንሸልማታለን። ምርጫው በስልክ አንድሮይድ ስማርትፎን ከሆነ Google Play Store ላይ EBS TV ብለው ይጻፉና ይፈልጉ። ከዚያም ኢንስታል በማድረግ EBS HD ወይም የEBS Plus የEBS Cinema የEBS ሙዚቃ ለ24 ሰዓት አማርጠው ይመልከቱ። ሌላው ደግሞ በቀጥታ በቴሌቪዥን መስኮት ፕሮግራሞችን መከታተል ካሻው ኬብል ደና ሰንብት ካሰኙ የዘመኑ ቴክኖሎጂዎች አንዱ የሆነው Google TV መጠቀም ይችላሉ። የአማዞን ድረገጽ ላይ ወይም በአቅራቢያው ባለ ኤሌክትሮኒክስ መሸጫ መደብር በመሄድ Google Boxን ማግኘት ይችላሉ። የGoogle Boxንም ከኢንተርኔትና ከቲቪው ጋር ካገናኙ በኋላ ቀሪው ስምና የአባልነት ክፍያውን መሙላትና መመልከት ብቻ ነው። እንግዲህ አሁን EBS በጆ ነው። EBS የእርስዎን የቤተሰቡ ተቀዳሚ ምርጫ። ይሄ ጆርዳና ኪችን ሾው ነው። ዛሬ ጆርዳናስ ኪችን ሾው ከልጅጋ ብሌን ልጅጋ የመጣች ነው። እዚህ ጋር ቁጭ ትላለች። አብረን እኔ ሰራላታለሁ አንድ ዲሽ ማካሮኒ በአልፎር ነው። እሷ ደግሞ የራሷን ዲሽ ትሰራልኛለች። የትም እንዳትሄዱ ከስፖንሰሮቹ ጋር 3F ጋርና ከኢትዮጵያ ትሬድ ሊንክ ተመልሰን እንመጣለን። በቤቱም ሆነ በመኪናው ወይም በማንኛውም ስፍራ ላይ ሆኖ ኢንተርኔት ስካሎ ድረስ EBS አብሮት አለ። በስልክ በታብሌት በኮምፒውተር በቴሌቪዥንም ሆነ በማንኛውም ኢንተርኔት መጠቀም የሚያስችል የመገናኛ መሳሪያ ላይ የEBS ፕላስን የ24 ሰዓት ስርጭቶች ከኢትዮጵያ ውጭ በማንኛውም ሀገር መከታተል ይችላሉ። EBS ፕላስ ከዓለም አቀፍ ስርጭቱ በተጨማሪ የ24 ሰዓት ፊልምና ሙዚቃ ጣቢያዎችን አካቶ መጥቷል። ታዲያ እነዚህ ምርጥ 3 ጣቢያዎች ለማግኘት የሚጠበቅቦ በቀን 30 ሳንቲም የማይሞላ ማለትም በወር $8.99 ክፍያ ብቻ ነው። ለአመትም ከፈለጉን ደግሞ 2 ወሩን በነፃ እንሸልማታለን። ምርጫው በስልክ አንድሮይድ ስማርትፎን ከሆነ Google Play Store ላይ EBS TV ብለው ይጻፉና ይፈልጉ። ከዚያም ኢንስታል በማድረግ EBS HD ወይም የEBS Plus የEBS Cinema የEBS ሙዚቃ ለ24 ሰዓት አማርጠው ይመልከቱ። ሌላው ደግሞ በቀጥታ በቴሌቪዥን መስኮት ፕሮግራሞችን መከታተል ካሻው ኬብል ደና ሰንብት ካሰኙ የዘመኑ ቴክኖሎጂዎች አንዱ የሆነው Google TV መጠቀም ይችላሉ። የአማዞን ድረገጽ ላይ ወይም በአቅራቢያው ባለ ኤሌክትሮኒክስ መሸጫ መደብር በመሄድ Google Boxን ማግኘት ይችላሉ። የGoogle Boxንም ከኢንተርኔትና ከቲቪው ጋር ካገናኙ በኋላ ቀሪው ስምና የአባልነት ክፍያውን መሙላትና መመልከት ብቻ ነው። እንግዲህ አሁን EBS በጆ ነው። EBS የእርስዎን የቤተሰቡ ተቀዳሚ ምርጫ። ተመልሰን መተናል ወደ ጆርዳናስ ኪችን ሾው። ብሌን ልጄ የ9 ዓመቷ ነው። ከዚህ በፊትም አይታችኋታል እኔ ሾው ላይ አይደለም ብሌን። እና አሁን አድጋ የሚገርማችሁ ነገር እሷም ምግብ መስራት ጀምራለች ቤት ውስጥ። ስለዚህ እሷም በቀደም የሰራችልኝ ስሪልን ቲቪ ላይ ብያት ይጃት መጥቻለሁ። ግን የመጀመሪያ እኔ ፓስታል ፎርኖ የድሮ ልጅ ሆነሽ ነው ብዙ ተዝም አይልሽም? ይሄ ትዝለኛል። ትዝልሽ? አዎ። ዋው! እሱን ፓስታል ፎርኖ በቺዝ አድርጌ ሰራለሁ። ልክ እንደ ማካሮኒ ኤንድ ቺዝ ይሉታል አሜሪካን ሀገር። ግን ብዙ ጊዜ የነሱ ካርቶን ውስጥ ምናምን አድርገው የሚሰሩት ማለት፣ እኛ ካርቶን ውስጥ ማካሮኒ ኤንድ ቺዝ የለንም። በራሳችን ነው የምሰራው። በራሴ ሬሲፒ አድርጌ ሰራላችኋለሁ። መጀመሪያ ወደ 300 ግራም ማካሮኒ አስገባለሁ የፈላው ሃውስት። ኦኬ፣ ትንሽ ደቂቃ ነው የሚያስፈልገው ምክንያቱም ኦቨን ውስጥ ይገባል። ይሄንን ዳቦ ፓትራ ካላችሁ፣ ዳቦ መጋገሪያ ካላችሁ በሱ መስራት ትችላላችሁ። አንችለውም ብላችሁ እንትን እንዳትሉ። መጀመሪያ ስንጀምር የገበታ ቅቤ እናደርጋለን። ወደ 40 ግራም የገበታ ቅቤ 40 ማይሞላ 30 ግራም አካባቢ
የገበታ ቂቤ እናረግና እናቀልጣዋለን ወተት እናርግበት እንደዚህ ያርግ ይላርግላችሁ ወደ አራት ሲኒ እናርግበትና ሶስ ነው ይሄ ሁሌ ሶስ እየሰራን ነው እና ሶሱ ደግሞ እዚህ ሞክሮኒ እየበሰለ ነው ቺዝ እየፋኩ ነው አየሹ ቺዙ አንድ አለ አንዱ ጎዳ ቺዝ ይባላል ከሱፐር ማርኬቶች ታገኙታላችሁ ጎዳ ቺዝ እኛ ሀገር የሚመረት ቺዝ ነው እርግጥ የቂቤ የቺዝ የወተት ትንሽ እጥረት አለ ግን እሱም ያልፋል ከዛ በኋላ መስራት እንችላለን አያችሁ እየፈላ ነው ይሄ ስለዚህ ብልዬ በልጅነትሽ ይሄንን በጣም ነበር የምትወጂው አንቺም አቤ ወንድምሽም እስቲ አሁን ደግሞ እንደምትወጂውና እንደማትወጂው የድሮ አስታውሼ ነው ቄ ሰራውላት ምክንያቱም እሷ ቅርብ ጊዜ ሰርታለኝ በጣም በሚገርም ስለተደነቅኩኝ ምግቡ የሰራችው እሱን ቢት ማድረግ አለብኝ እኔ አይደለ ኦኬ ስለዚህ አሁን ቺዙን ምን ተናረግ ነው ሁለቱም አይነት ቺዝ እናስቀባበታለን ኦኬ እንግዲህ ማካሮኒ ኤንድ ቺዝ የተወሰነ እንደዚህ እናስቀባና ይሁት እንዴት በጣም ቀላል ነው ይሄ እንግዲህ ይሄው በእኔ አሰራር ነው እሺ ኦኬ ይሄ እንደዚህ ፈልቶ ማካሮኒ ወደ 300 ግራም ማካሮኒ ቀቅዬ አስገብቻለሁ አሁን ፓስታው በጣም መብሰል የለበትም ለምን በሉኝ ኦቨን ውስጥ ስለሚገባ ከዛ ምን ይሆናል እ በጣም እንትን ይሆናል ቡክት ይላል ስለዚህ አይደለም ለኝ ስንት ደቂቃ ስትመክሪኝ ነበር ከሾው በፊት ምን ነበር ኦቨን ውስጥ ከገባ 5 ደቂቃ 5 ደቂቃ 10 ደቂቃ ምክንያቱም እዚህ 5 አርገናል በደንብ ማዋሃድ አለበት እዚህ ኦቨን ውስጥ 5 ደቂቃ መቀመጥ አለበት ከዛ እንደዚህ ሆኖ ገና እንጨማመርበታለን ምንድነው ምንጨምርበት አንደኛ በጨው ትንሽ እንጨምርና ቁንዶ በርበሬ ማይቀር ነገር ነው በተረፈ የተፈጨ ቺዝ ደግሞ እናረግበታለን ይሄ ሱፐር ማርኬት ውስጥ ታገኙታላችሁ የተፈጨ ቺዝ ተመለሰን ማለት ነው ኦኬ አያችሁ ውሃማ መሆን አለበት ወተቱ ነው ውሃማ የሚያደርገው ምክንያቱም ኦቨን ውስጥ ከገባ በኋላ ቅልጥ መድረቅ አይችልም መብሰል አለበት አይደለ ከዛ በኋላ ብልዬ ፓትራ ምን ቀባ ነው ቅቤ ትንሽ ቅቤና ትንሽ ዘይት ወይም በዘይት ብቻም ይቻላል ዘይት ብቻም ብትቀቡትም አይዝባችሁም ማርገሪን ጎበስ ከዛ እንደዚህ አድርገን ሙሉውን እናወጣለን ማለት ነው ቺዙ ሁሉ ቅልጥልጥ ብሏል ኦኬ እንደዚህ አድርገን በዚህ ሰዓት አሁን ደግሞ እንደገና ጭማሪ ቺዝ አለ ከዚህ ይሄ የቺዝ ዲሽ ነው ቺዝ የማይወድ ይሄን ዲሽ መስራት አይችልም እና ለማናገር ምክንያቱም ማካሮኒ ኤንድ ቺዝ ነው ስለዚህ ይሄ ላዩ ላይ ቅልጥልጥ ብሎ ጥብቅ ብሎ ይቀራል እንደዚህ አለለ ብሊ ከዛ ኦኬ አሁን እስቲ ንገሪያቸው እኔ መሰራው ምግብ እነት ይጣፍጣል ወይስ ዝም ብሎ ነው ይጣፍጣል አይደል በተለይ እኔ ስሰራት ያለሽ ብዙ ጊዜ ቤት ውስጥ አለለ ከዛ ሞር ቺዝ ደግሜ ነግራቸዋለሁ ቺዝ የማይወድ ሰው ይሄን ጭራሽ መስራት የለበትም ምክንያቱም ማካሮኒ ኤንድ ቺዝ ይባላል በቺዝ የሚሰራ አትክልት የለው ምን የለው ቺዙን ብቻ ማለት የአገር ኮሌስትሮል ማለት ነው የአገር ኮሌስትሮል ስል ግን ማለቴ ሁሉ ጊዜ የምንበላው ነገር አይደለም ሲያምረን የምንበላው ነገር ነው አይደለ አዎ ሁሉ ጊዜ ቤት ውስጥ ምንድነው የምለው እኔ ብዙ አትክልት እና ስጋ ደግሞ ሲያሳይ ስጋ ደግሞ
يا تريف كوشينا دمو مودو من دون الجراشة أوفنا شو بتلي عندنا أوفنا شو بتأم كونجرو مكنياتهم سكان بس problem نرونيا كم عند فلتنيا دمو ب regulate مارا قتشلالو زيهم فلت ما توهايا منا منا كبابينو ماسك باو لت عندي رجلي باستام باستو كوي بس لون بترفع تري أبو خالان كم سؤال نادلة تملس المتن اتشين انت رارجنا بلين تملس متى سوانات متسرعوا مالس نونيا جزات الله كن سوات سرعة لتشي تمنسن متى كتري اف غانا ك ايثيوبيا تريد لينكا متى ببيتوم هنا بمكينو وين بمانينيوم سفرا لاي هونو انترنت سكالو درس اي بي اس صبروت الله بسلك بتابلت بكمبيوتر بتلفزيونم هنا بمانينيوم انترنت متتقم يمياسچلي مگنانيا مسارا لاي يا اي بي اس بلس ني 24 ساعات سرچتوچ ك ايثيوبيا وچ بمانينيوم هاجر متكتاتل يچلالو EBS Plus ከዓለም አቀፋይ ስርጭቱ በተጨማሪ የ24 ሰዓት ፊልምና ሙዚቃ ጣቢያዎችን አካቶ መጥቷል። ታዲያ እነዚህ ምርጥ 3 ጣቢያዎች ለማግኘት የሚጠበቅቦ በቀን 30 ሳንቲም የማይሞላ ማለትም በወር 8 ዶላር ከ99 ሳንቲም ክፍያ ብቻ ነው። ለአመትም ከፈለጉን ደግሞ 2 ወሩን በነጻ እንቻለን። ምርጫው በስልክ Android smartphone ከሆነ Google Play Store ላይ EBS TV ብለው ይጻፉና ይፈልጉ። ከዚያም ኢንስታል በማድረግ EBS HD ወይም EBS Plus የEBS Cinema የEBS ሙዚቃ ለሐራሳት አማጣ ይመልከቱ። ሌላው ደግሞ በቀጥታ በቴሌቪዥን መስኮት ፕሮግራሞችን መከታተል ካሻው ኬብል ደናሰምብት ካሰኙ የዘመኑ ቴክኖሎጂዎች አንዱ የሆነው Google TV መጠቀም ይችላሉ። የአማዞን ድረገጽ ላይ ወይም በአቅራቢያው ባለ ኤሌክትሮኒክስ መሸጫ መደብር በመሄድ Google Boxን ማግኘት ይችላሉ። የGoogle Boxንም ከኢንተርኔትና ከቲቪው ጋር ካገናኙ በኋላ ቀሪው ስምና የአባልነት ክፍያውን መሙላትና መመልከት ብቻ ነው። እንግዲህ አሁን EBS በጆ ነው። EBS የርሱን ነብይት ሰው ተቀዳሚ ምርጫ። ተመልሰን መተናል ወደ ጆርጃና ስኪችን ብሌን ለብሌን ልጅ በፊት ማካሮኒ በቺዝ ሰራሁኝ። ኦቨን ውስጥ ጨምሯለሁ ኢንፋክት ደርሷል ላወጣው ነው እዚ ላይ ምን ጨምሪልኝ ናሽ 300 ግራም ማካሮኒ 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 እዚ አይነት ተጠራለ ኦኬ እንደዚህ ውሃ ውስጥ እንጨምረውና ትንሽ ከደን እናርጋው እንዲበስልልን አይደለ ብሌ እስከዛው ድረስ ቆይ ማካሮኒውን ላሳይሽ አውጥቼ ይስ ዋው እዩ እንዳልኳችሁ ትንሽ ቡኒ ነገር ይሆናል ከላይ ስለዚህ እዚህ ጋር አርገውና እስከዛ ቀዝቀዝ እስኪልልን ድረስ ወይም ደግሞ ሲንክ ውስጥ ላይ እንዳይቀጠልብ እዚህ ጋር ግን እንዲቀዘቅዝ አስቀምጣለሁ በኋላ አስቀምስሻለሁ እንጨርስናል እሺ ከዛስ ምን ያረግ ነው እዚህ ጋር ሞርታዴላ ቢፍ ቢፍ ሞርታዴላ የበሬ ስጋ እሺ እሱን ፈጭቼ እሺ በካሮት መፍጫ አዎ እሺ ኦኬ እና እዚህ ጋር ደግሞ ማሽሩም የሚሆን እሺ ማሽሩም እንጉዳይ ኦኬ እንጉዳይ በጣም ተወዳለች ብለኝ እንጉዳይ አይታጠብም በ በጨርቅ አዎ እሺ ኦኬ የላኛው ለቀቅት እናደርጋለን አዎ እሺ ጣትሽን ቀስ በይ ብራ ጎበዝ ኦኬ መጥበሻውን ወደዚህ ላምጣልሽ ከዛ ዘይት ትንሽ ዘይት ትንሽ ገብታ ቀላል ወይስ አዎ ትንሽ ገታ ካልተፈለገ ደሞ ዘይት ብቻ አይጨመርም ግዴለም ዘይት ብቻ ኦኬ ይቅርታችን ትንሽ አንድ የሾርባ ማንኪያ ያህል ኦኬ
اوكي مجمريا هنا نو ماسك بالش ادلا اه لا بس نارغوالن هنا اه اوكي اوكي وين بلين 9 متوا نو اهو 10 يمولاتال حملي لاي كن غوبزنا ميغرماچو نغر لراسوا سرتا لنين سرتا تبالنيا ليش انداندي سنتي حالهم تفلجي هولت ارشي ልጆቹን ትንሽ ያለማመዳቹ ቢሰሩ እሳት ላይ እሳት አካባቢ እናንተ ብትቀርቡ እነሱ ከታጥፎ ቢሰጧቸው እመርጣለሁ አትሊስት አደብ እስኪሉ ድረስ እዘነረና ፋቪ እንግዲህ አንቺ ጨምረለሽ አንቺ ምን አጭም ቁጥቶጃለሽ አይደለ አዎ ኦኬ ኦኬ ሄድ ተቆላልቶልና ስለዚህ መጀመሪያ ይሄን አርግልሽ ጉዳዩ መጀመሪያ ራሷ ነው የሰራችው ይሄን እውነት ነው ማለት سرتا اني غرمني شي كطافطوي طافطوي ني بلاوت اوكي دمو تولو ني درسلش يعني ما رلا اه غادنيوتشن سلام انلاچوم دي غروپوش غروپوش يتبرتيت غروپ نا نبره سماچون سي انزرزر ايه دمو زي غارغشوا لا اسكبا اه اوكي يا طبس كبال ارغن بيزل يلنما بيزل قال له مو بيزل بوسو بلا معناتنا كنت لا ليلى قد يلف اوكي كازاس سلام نبلاتشو غادنيوشن كيا كيا غادنياشن مامطا تفلغالو لينيش كيا سلام نلاتالن كيان ليلاس مراكي بامنات شي هيلينا زيغا شي قدس الناسكبا እናስከበ አስከበተን ሄነን ብስ እናረጋለ አይደለ በይ ያው አማሲ ይሁት እንዴት ቀላል እንደሆነ ለማንኛውም ይሄን እስክንጠባብስ ድረስ ተመልሰን እንመጣለን የትም እንዳትሄዱ ከ3F ጋር እና ከኢትዮጵያ ትሬድ ሊንክ ከዚህ ቆንጆ የቤት ቃዎች የሚያቀርብልን ጋር ተመልሰን እንመጣለን በቤቱም ሆነ በመኪናው ወይም በማንኛውም ስፍራ ላይ ሆኖ ኢንተርኔት እስካለው ድረስ EBS አብሮት አለ። በስልክ፣ በታብሌት፣ በኮምፒውተር፣ በቴሌቪዥንም ሆነ በማንኛውም ኢንተርኔት መጠቀም የሚያስችል የመገናኛ መሳሪያ ላይ የEBS Plus-ን የ24 ሰዓት ስርጭቶች ከኢትዮጵያ ውጭ በማንኛውም ሀገር መከታተል ይችላሉ። EBS Plus ከዓለም አቀፋዊ ስርጭቱ በተጨማሪ የ24 ሰዓት ፊልምና ሙዚቃ ጣቢያዎችን አካቶ መጥቷል። ታዲያ እነዚህ ምርጥ 3 ጣቢያዎች ለማግኘት የሚጠበቅቦ በቀን 30 ሳንቲም የማይሞላ ማለትም በወር $8.99 ክፍያ ብቻ ነው። ለአመትም ከፈለጉን ደግሞ 2 ወሩን በነጻ እንቻለን። ምርጫው በስልክ አንድሮይድ ስማርትፎን ከሆነ Google Play Store ላይ EBS TV ብለው ይጻፉና ይፈልጉ። ከዚያም ኢንስታል በማድረግ EBS HD ወይም EBS Plus የEBS ሲኒማ የEBS ሙዚቃ ለ24 ሰዓት አማጣይ መልከቱ ሌላው ደግሞ በቀጥታ በቴሌቪዥን መስኮት ፕሮግራሞችን መከታተል ካሻው ኬብል ደና ሰንብት ካሰኙ የዘመኑ ቴክኖሎጂዎች አንዱ የሆነው Google TV መጠቀም ይችላሉ። የአማዞን ድረገጽ ላይ ወይም በአቅራቢያው ባለ ኤሌክትሮኒክስ መሸጫ መደብር በመሄድ Google Box-ን ማግኘት ይችላሉ። የGoogle Box-ንም ከኢንተርኔትና ከቲቪው ጋር ካገናኙ በኋላ ቀሪው ስምና የአባልነት ክፍያውን መሙላትና መመልከት ብቻ ነው። እንግዲህ አሁን EBS በጆ ነው። EBS የርሶና ቤተሰቡ ተቀዳሚ ምርጫ። ተመልሰን መተናል ከጆርዳንስ ኪችን ውስጥ ፓስታ ከብሌን ልጅ ጋር እየሰራን ነው። ፎርኖ ውስጥ አስገብተን ቺዝ መኮሮኒ በቺዝ አርገን አስገብተን አውጥተን ያቀዘቀዝነው ነው። አሁን ደግሞ የራሷን እየሰራችልኝ በእንጉዳይ እና የቢፍ ሞርታዴላ ማለት የበሬ ሞርታዴላ አድርጋ የበሬ ስጋ ሞርታዴላ አድርጋ ሰርታልናለች። አሁን ትንሽ በስሏል እዚውስ ውሃውም ተጨምረልሽ ከዚህ አዎ ውሃም መጠቀም አለብን ጎበዝ ስለዚህ እንደዚህ ላርግልሻ ትንሽ እንዳይደርቅብ ይሄ ጨርሰናል አይደለ ያ አሁን ጫው ትንሽ እናረግበታለን ኦኬ በቃ ኦኬ ቴንክ ዩ ቁንዶ በርበሬ
يعني ليت بيت وسط قلنا برم بلا شال قلنا بربري اهو قلنا الله سلازي اوكي قلنا بربري قال تأمر مكنياتهم قلنا بربري بيت قلنا برم قلت شنجن ديلم زياد سلالة تأمري والكوات اوكي هنا نشو اهو كسارجش بدو زارجات تشيزن جمر بات هلو تشيزن جمر نباتنا هاي بقى تشيز سلامة تورد بلين ستزي سهنا مجا سهنا نمتنا بارس ريتن شلار قلش قويلا قلش بارس ريتن شلار قلش بارس ريتن شلار قلش بارس ريتن شلار قلش أوليف أويل كفلك مارك كفلك ترى قلش أوليف أويل إيه أوليف أويل تقلش يعني مرجع بيتاچن من بلاو اوليف اويل هينو ارغت ازي حقنيم كن يا غنياچوتن اوليف اويل مرطاچو ميگرماچو نغان اهون كماستاوقيا بفيت جوردانا باستا نو باستا يالش نو يالو ينبره ستوديو است باستا ايدلم هي مكروني نو باستا باستا ب باستا انغدي تاقالاچو ايطاليان مغب نو ادله باستا مالت እንጀራ እንደማለት ነው ስም ነው እንጀራ አሁን ሬስቶራንት ገብታችሁ ሂድና ፓስታ እንጀራ አንጣልኝ አትሉም አይደለ ምንድነው የምትሉት እንጀራ በ እንጀራ በ አይደል በዱለት በወጥ በ ባለው እና እዛ ሄዳችሁም ልክ እንደዚህ ፓስታም ጥሉኝ አይደለም ፓስታም ጥሉኝ ስትሉት ምን አይነት ፓስታ ይላል የሞኮሮኒ ዘሮች አሉ ፓስታ ደግሞ በነሱ እኛ ፓስታ ምን ነው ስፓጌቲ ነው በነሱ ስፓጌቲ ስለዚህ እኔ እሱን አርሜ ነው መሰራው እዚህ ማቀርብላችሁ ፓስታ በ ገባችሁ አይደል ሞኮሮኒ አሁን ብለን የሰራችሁ ሞኮሮኒ ነው ግን ፓስታ ነው ዘሩ የፓስታ ዘር ነው ተግባባን አይደል ይሄን እዚህ እናረግና ሁ ፓርስሊ እናረግበትና ቺዝ ከፈለግን እናርግበት ከዛ ቀዝቅዟል ይሄ ደግሞ ቀዝቅዞ ደረቅ ብሏል ቺዙም እንደዚህ አርገን ሳህን ይውልሽ አውጥቻለሁ እኔ ያ ሁሉ ቺዝ አርጌ ደረቅ አለ ማንኛውም ግን ይጣፍጣል የአገር ቺዝ ነው ያለበት ቦምብ ኦፍ ኮሌስትሮል ብየዋለሁ ግን ብዙ መብላትም የለብንም አነስ አድርገን ከብለን ኦሊቭ ኦይል ላድርግልሽ እዚች ጋር አዎ ኦኬ ትንሽ ኦሊቭ ኦይል ትንሽ ኦሊቭ ኦይል እዚህ ላይ ያስፈልገው እንቀምሳለን አሁን ማለት ስንቀምስ ሹካ ያስፈልገናል ቢለም መጀመሪያ የኔን ቀመሽ እኔ ደግሞ ያንቺን ቀምሳለሁ እሺ ለምን ሳይ በልጣ ይቀር ቆንጆ ያም እዛ የራስሽን እንቀያየ ሹካሽን እኔ ደግሞ I love it. What? Show him his son. Kablinga. But I'm conscious of his son. You're a such a good thing. Hm? Makina. Makina. Blaine. Blaine. So stupid. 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 So بس مثلا ساي بروجرامز كنا غنا ندرس تشاو نلاچوالن تشاو باچو تشاو نا 3 اف غنا ك ديپند تريدينج لينك تريد لينك غا هي قنجو قنجو اقا ميا قربلين بيي سوبر ماركتو تاغنيو تالاچو اند يو نو يتليا يا ايه يبيت اقا تقلالا وهم دمو ماي هوم هيداچو ماي هوم بياسا ك موزفورد كون
مز ولد أتقرب ماي هوم بلاشو بتتأيقو ما أتي بيتك أوش تغنيان لاشو شيء لذي باي باي.